የተከበራችሁ የሀገር መከላከያ ከፍተኛ መኮንኖች፣ አባላት፣ የሲቪል ሰራተኞች ዛሬ ጥቅምት 24 የምናስታውሰው ዕለት ኢትዮጵያን ብለው ሰፈራቸውን፣ ቤተሰቦቻቸውን፣ መንደራቸውን ጥለው ሀገራቸውን ከጥቃት ህዝባቸውን ከመከራ ሊታደጉ በሰሜኑ የሀገራችን ክፍል የተሰለፉ ወንድሞቻችን ራሳቸው አብልተው አልብሰው ሰው ያደረጓቸው ወንድሞቻቸው በግፍ በጭካኔ ሰውኛ ባልሆነ መንገድ የጨፈጨፉበትን ዕለት ለማስታወስ ነው። ጥቅምት 24 በትግራይ በግፍ የተገደሉ ወታደሮች ብቻ ሳይሆኑ ኢትዮጵያም በዕለቱ ተገላለች። የኢትዮጵያ ህዝቦችም በዕለቱ ተጨፍጭፈዋል። እኛ ዛሬ በህይወት ያለን እኔም ወታደር ነኝ የምንል የኢትዮጵያ ልጆች እኩይ ሐሳብ ይዘው ሀገራችንን ለማዋረድ ለመበተን ክብራችንን ለማውረድ የተነሱትን ኃይሎች በጀማምን መሆናችንን አንድ መሆናችንን በእኛ መስዋዕትነት የምትቀጥል ሀገር መሆኗን ዳግም ቃል ኪዳን የምንገባበት ዕለት ነው። ይህ ወሮበላ ስብስብ በየሄደበት እየወረረ ከህዝብ እየቀማ የሚበላው ስንቅ የሌለው የሚሸጠው ሐሳብ የሌለው የሚተገብረው ተግባር የሌለው ዘራፊ ኃይል አሁን ደግሞ ይበልጡኑ ጉድጓድ በጥልቀት እየቆፈረ ይገኛል። ይህ በጥልቀት የሚቆፍረው ጉድጓድ ጠላት የሚቀበርበት እንጂ ኢትዮጵያ የምትፈርስበት አይሆንም። ይህንን ጠላት በደማችን በአጥንታችን ቀብረን የኢትዮጵያን ክብር ቀና እናደርጋለን። የኢትዮጵያን ባንዲራ ቀና እናደርጋለን። የኢትዮጵያን ዘመን የማይረሳው ጠላቶች እናዋርዳለን እንጂ ኢትዮጵያ አትዋረድም። ኢትዮጵያን ለማዋረድ ኢትዮጵያን ዝቅ ለማድረግ ተገዝቶ የራሱ ሐሳብ የሌለው ባንዳ እየፈጸመብን ያለውን በደል እሱም ብቻ ሳይሆን ከጀርባ ሐሳብ ያሸከሙትን ጭምር በኢትዮጵያ አንድነት የምናሸንፍና የኢትዮጵያን ብልጽግና የምናረጋግጥ መሆኑን በእኛ መስዋዕትነት የምትቀጥል እንጂ የምትፈርስ ሀገር አለመሆኗን ዳግም ለዓለም የምናስመሰክርበት እድል አግኝተናል። ኢትዮጵያውያን ልንገነዘብ የሚያስፈልገው ነገር ኢትዮጵያ በዘመናት መካከል ሳትሞከር ቀርታ አታውቅም። ብዙ ኃይሎች ከውስጥም ከውጭም ሲሞክሯት፣ ሊያፈርሷት፣ ሊከፋፍሏት፣ ሊያጎሳቁላት ጥረት ሲያደርጉ ቆይተዋል። በሁሉም መድረክ የኢትዮጵያ ሕዝብ ጋራንቲ የኢትዮጵያ ሕዝብ ዋስትና አለመሞከር ሳይሆን አንድ ሆነ ማሸነፍ ነው። ተሞክረናል። አንድ ሆነን እኛም እንደ አባቶቻችን በመስዋዕትነት ኢትዮጵያን እናስቀጥላለን። ጠላቶቻችንን እንቀብራለን። ኢትዮጵያ ነጻ እስክትሆን ኢትዮጵያ ሰላም እስክትሆን እያንዳንዱ ዜጋ እኔም የኢትዮጵያ ወታደር ነኝ ብሎ ይህን እኩይ ሐሳብ እያወገዘ እየኮነነ ከኢትዮጵያ መከላከያ ሰራዊት ጎን እየቆመ ጠላትን የሚያሳፍርበት ጊዜው አሁን ነው። መላው የሀገራችን ህዝቦች የሀገር መከላከያ ሰራዊት በቂ ደሞዝ ሳይከፈለው፣ በቂ ልብስ፣ በቂ ምግብ ሳይቀርብለት ራሱን እንደ ጧፍ ራሱን እንደ ሻማ አቅልጦ የሚጠብቃት ሀገር መሆኑን አውቀን እያንዳንዱ ወጣት መከላከያን ለማጠናከር በራሱ ፈቃድ እንዲመለመል እያንዳንዱ ዜጋ ያለውን ትጥቅ ጥይት ለመከላከያ አስፈላጊ በሆነበት ሁሉ እንዲያቀርብ ተባባሪ እንዲሆን በውስጥም በውጭ ያሉ ኃይሎችን አንድ ከሆን መዋጋት ብቻ ሳይሆን መቆም ይበቃናል። አንድ ስንሆን በየግንባር መተኮስ ሳይሆን ቁመናችን ማሳየት ይበቃናል። አንድ መሆናችን ከሰሜን እስከ ምዕራብ ከምስራቅ እስከ ደቡብ ያሉ መላው የኢትዮጵያ ህዝቦች በብሔር በእምነት በጾታ ሳንከፋፈል በአንድ ልብ በጋራ በመቆም ይህን ጠላት በቆፈረው ጉድጓድ ቀብረን የኢትዮጵያን ሰላምና አንድነት ለማረጋገጥ
ኪዳን የምንገባበት ቀን ይሆናል። ኢትዮጵያ አትፈርስም። ኢትዮጵያ ትበለጽጋለች። ኢትዮጵያ የሚሞክሯትን ሁሉ በልጆቿ ደምና አጥንት አሸንፋ ከነክብሯ ለዘላለም ትኖራለች። ኢትዮጵያን ፈጣሪያችን ይባርክ ይጠብቅልን። እናሸንፋለን፣ አንጠራጠርም። አመሰግናለሁ።